ተማሪዎች እንዴት ናችሁ አሁንም የተጠየቅነው እነዚህን ቁጥሮች በተለያዩ አጻጻፎች የተጻፉ ቁጥሮችን እንድናሰላ ነው ይሄ በዴሲማል ይሄ እና ይሄ በፍራክሽን ይሄ ደግሞ በፐርሰንት ነው የተጻፉት እናም አሁን ይህንን ስሌት ለመፈጸም በመጀመሪያ ሁሉንም የአጻጻፍ ስልቶች ወደ አንድ አይነት መቀየር ይኖርብናል እንግዲህ አሁን ለዚህ ጥያቄ የሚመቸን ወደ ፍራክሽን መለወጥ ነው ወደ ፍራክሽን ለመለወጥ ወይም ወደ ክፍል ፋይ ለመለወጥ ለምን አስፈለገ ለምን መሰላችሁ እቺ አራት ሶስተኛ የምትለዋ ትታያችኋለች አራት ሶስተኛ አንድ ሶስተኛ ሁለት ሶስተኛ ወዘተ እንደዚህ አይነት ክፍልፋዮች ብዙ ጊዜ ወደማያልቁ ቁጥሮች ነው ወደማያልቅ ተደጋጋሚ ዴሲማል ነው የሚሆነው ለምሳሌ ለምሳሌ ሁለት ሶስተኛ ዜሮ ነጥብ ስድስት ስድስት እያለ የሚቀጥል ነው አንድ ሶስተኛ አንድ ሶስተኛ ደግሞ ዜሮ ነጥብ ሶሶሶሶሶሶስት እያለ የሚቀጥል ነው የሚሆነው ስለዚህ ወደ ዴሲማል ብንለወጠው አራት ሶስተኛ። ይሄኛውን ማለት ነው ጥሩ ቀለል ያለ ዴሲማ ላይ ሆኑልንም እንዲሁም የባሰ እየተወሳሰበ ይሄዳል ስለዚህ ሁሉንም ለዚህ ስንል ሁሉንም ወደ ፍራክሽን ወይም ወደ ክፍልፋ እንለውጥ ዜሮ ነጥብ ሰባት ዘጠኝን ወደ ፍራክሽን ስንለውጠው ወይም ወደ ክፍልፋይ ስንለውጠው ሰባ ዘጠኝ ከመቶ ይሆናል አይደለ ከዛ አራት ሶስተኛ ያው ኢምፕሮፐር ፍራክሽን ወይም ህገወጥ ፍራክሽን ህገወጥ ክፍልፋይም ቢሆን አራት ሶስተኛ ያው እንደሆነ ይቀመጣል ምክንያቱም ክፍልፋይነቱ አይለወጥም አንድ ሁለተኛ ወይም ግማሽም ክፍልፋይ ሆኖ ነው የተቀመጠው ስለዚህ አንቀይረውም በመጨረሻም መቶ ሀምሳ ፐርሰንት ይለናል እንግዲህ ፐርሰንት የምትለዋን ምልክት በምናይበት ሰአት ይሄ ቁጥር በመቶ እንደሚካፈል መገንዘብ ይኖርብናል ስለዚህ ሲደመር መቶ ሀምሳ በመቶ ማድረግ እንችላለን ተማሪዎች እንግዲህ ክፍል በምንደምርበት ወይም በምንቀንስበት ጊዜ ዲኖሚኔተሮቹ ወይም ታህቶቹ ሁሉም አንድ አይነት መሆን ይኖርባቸዋል እንጂ ይሄኛው ሌላ ይሄኛው ሌላ ይሄኛው ሌላ እንደዚህ ሆኖ ዝም ብለን በቀጥታ መደመር አንችልም ዲኖሚኔተሮቹ ወይም ታቶቹ አንድ አይነት መሆን አለባቸው ስለዚህ አንድ አይነት ለማድረግ የምንጠቀምበት ሀሳብ ትንሹ የጋራ ብዜት ወይም በእንግሊዝኛ ሊስት ኮመን መልትፕል የምንለው ነው እንግዲህ እነዚህ ጋር ሁለት ይህም መቶ ነው ይህም መቶ ነው ስለዚህ ያው አንድ አይነት በመሆናቸው ማየት የሚገባን መቶን ሶስት እና ሁለት የነዚህ ሶስት ቁጥሮች ትንሹ የጋራ ብዜትን ወይም ሊስት ኮመን መልትፕልን ነው ሁለት የመቶ አካፋይ ናት አይደለ ስለዚህ የመቶና የሁለት ትንሹ የጋራ ብዜት ወይም ሊስት ኮመን መቶ ራሱ ነው ስለዚህ ማየት የሚገባን የመቶና ና የሶስትን ትንሹ የጋራ ብዜት ነው የመቶ ና ትንሹ የጋራ ብዜት ሶስት መቶ ነው ስለዚህ እነዚህ ሁሉ ክፍልፋዮች ዲኖሚኔተራቸው ወይም ታህታቸው 300 ሊሆን ይችላል ማለት ነው ስለዚህ ይሄን የሆነ ቁጥር ዲኖሚኔተሩ 300 የሆነ ይሄም 300 የሆነ ይሄም 300 የሆነ ይሄም 300 የሆነ ሊሆን ይችላል አሁን ታህት ላእሎቹን ማግኘት ነው የሚጠበቅብን ወደ መጀመሪያው ቁጥር እንሂድ 79 መቶኛ ስለዚህ እቺ መቶ ወደ መቶ ነው አይደለ የተለወጠችው ምን ሆና ነው ወደ መቶ የተለወጠችው በሶስት ተባስታ ነው አይደለ ስለዚህ ላእሉም ወይም ኑሜሬተሩም በሶስት መባዛት ይኖርበታል ስለዚህ 3 ጊዜ መቶ መቶ ይሆናል ሶስት ጊዜ ደግሞ ከዚህ በፊት ስላሰላሁት ልንገራችሁ ጊዜ ደግሞ ሰላሳ ነው አሁን ደግሞ ወደ ሁለተኛው እንምጣ አራት ሶስተኛ አሁን ሶስት በምን ተባስቶ ነው ወደ ሶስት መቶ የተለወጠው በመቶ ተባስቶ ነው አይደለ ስለዚህ እዚህ በመቶ ስለተባዛ ላእሉን ወይም ኑሬተሩንም በመቶ ላብዛው ስለዚህ አራት ጊዜ መቶ ስንት ይሆናል አራት መቶ ይሆናል ማለት ነው ከዛስ እቺ ሁለት ወደ ሶስት መቶ ተለውጣለች አይደለ ምን ሆና ነው በምን ተባስታ ነው በመቶ 150 ተባስታ ነው አይደለ ስለዚህ እቺ በመቶ 150 ስለተባዛች ላእሏ ወይም ኑምሬተሯም በመቶ ሀምሳ ትባዛለች ስለዚህ አንድ ጊዜ 150 ስንት ይሆናል 150 ይሆናል በተመሳሳይ መልኩ ደግሞ እቺ መቶ ናት አይደለ መቶዋ ወደ ወደ መቶ ትለውጣለች በምን ተባስታ በሶስት ተባዝታ ስለዚህ ቺንም በሶስት እናበዛለን ስለዚህ ለአሏንም በሶስት እናበዛለን ስለዚህ መቶ ጊዜ ሶስት ሶስት መቶ ሰጠን ከዛ መቶ ሀምሳ ጊዜ ሶስት ደግሞ አራት መቶ ሀምሳ ይሰጠናል ስለዚህ ላእሏን አራት መቶ ሀምሳ እናደርጋለን ስለዚህ አሁን ታህቶቻችን ወይም ዲኖሚኔተሮቻችን ሁሉም አንድ አይነት ስለሆኑ ላእሎቹን ብቻ መቀናነስ ነው የሚጠበቅብን ወይም መደመር እና መቀነስ ነው የሚጠበቅብን ይህንን በደንብ ለማሳየት ታህቱን ወይም ዲኖሚኔተሩን እዚጋ ጋር ንጽፍና ከዛ ላእሎቹን ወይም ኒሜሬተሮቹን እዚህ ጋር ብንጽፍስ 237 ሲቀነስ 400 እዚህ ጋር እያያችሁ ከዛ ሲቀነስ 150 ከዛ ሲደመር 450 እንግዲህ ይህንን ከላይ ያሉትን ላሎች በማስላት መልሴን ማግኘት ይችላለሁ ማለት ነው አሁን እንዲቀለኝ እንግዲህ ይሄ ሲቀነስ ወይም እንደ ኔጌቲቭ አድርገን ብናየው ኔጌቲቭ አራት መቶ ሲቀነስ መቶ ሀምሳ አድርገን ብናስበው ምን ይሆናል ይሄ አንድ ላይ ኔጌቲቭ ወይም ሲቀነስ አምስት መቶ ሀምሳ ይሆናል አይደለ አሁን ደግሞ ኔጌቲቭ አምስት መቶ ሀምሳ ሲደመር 450 ማድረግ ይችላል ስለዚህ ኔጌቲቭ 550 ሲደመር 450 ስንት ይሆናል ኔጌቲቭ መቶ ይሆናል አይደለ ይሄ ወይም ሲቀነስ መቶ ይሄ ማለት ሰባት ሲቀነስ አንድ ስንት ይሆናል ሰባት ይሆናል ታህቴ ወይም ዲኖሚኔተሬ ግን መቶ እንደሆነች ትቀራለች ይሄ ክፍል ፋይ ደግሞ ከዚህ የባሰ የበለጠ ማለት ነው ሊቃለል ስለማይችል በእርግጥም መልሳችን ነው ማለት ነው ስለዚህ እነዚህ በተለያዩ የቁጥር አጻጻፍ ስልቶች የተጻፉት ቁጥሮች ተደማምሮ ተቀናንሰው ይህንን ውጤት ሰጡን ማለት ነው